በአስቸኳይ ጊዜ አዋጁ የተቋቋመው ኮማንድ ፖስት ከአንድ ቀን በፊት ላልተወሰነ ጊዜ ከደብረ ብርሃን ደሴና ከደሴ ደብረ ብርሃን መንገድ መዘጋቱን ይፋ ማድረጉ ይታወሳል። በዚህ መንገድ መዘጋት ምክንያትም የላሊበላ ወልዲያና ማጀቴ ከተማ ወላድ እናቶች በቶሎ ሕክምና መድረስ ባለመቻላቸው ለከፍተኛ ደም መፍሰስና አለፍ ሲልም ሕይወታቸው ያለፈ መሆኑን ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ነዋሪዎች ላሻም ነግረዋታል። ከዚህ በተጨማሪም የመንገዱ መዘጋት የግብርና ምርቶችን በተፈለገው ልክ ማጓጓዝ ባለመቻሉ የኑሮ ውድነቱ ህብረተሰቡን አማሮታልም ብለዋል። ተሰቃየ ነው መንገዱ ዝግ ነው። እንደ ማሪ እኮ ተፈልጎ ወይ ምናምን አይደለም። አሁን ሪፈር የተጽፎለት የሚመለስም አለ። የሚሞትም በመንገድ ሲመለስ ከዛ በመሀዘን መንገላታት የሚሞት ሰውም እኮ አለ። ግን ያው ምን ይሄ ነው አልነው ለማና ቤትም የማይባል ነገር ስለሆነ ነው እንጂ ብዙ ነገር ነው የደረሰበት ያለው ህዝቡማ ህብረተሰቡ ላይ ያለው ነገር የለም። ትራንስፖርት ምናምን የለም። አግድ ነው አሁን እኛ ላይ ከባድ ሁኔታ ነው ያለው። ረሀብ፣ ንግድ ምናምን ብዙ ነገሮች ወደ ኑሮ ውድነት እየገባ ነው ሁሉም ነገር። ጤና ጉዳዩ ደግሞ መድኃኒት አይመጣም ሆስፒታል፣ ጤና ጣቢያ ላይ አልፎ አልፎ አንዳንድ ችግሮች አሉ። ያው በበረራ ካልሆነ በመኪና አይታሰብም። ስለዚህ ደግሞ ገንዘብ የሌለው ሰው በበረራ ይከብዳል እና በጣም ውጥረት ላይ ነው ያለው። ሪፈር መሄጃ አጣም። በቃ ሪፈርም ወዴት አድርገን ይዘናቸው እንሂድ? በቃ እንደዚህ በባህላዊ እና በእንትን ግማሽ እናስወልዳለን፣ ግማሽ ደግሞ በጣም ይሄ ደም ግፊት ደም እንትን ያለባቸውን ይኸው አሁን መንገድ እየከፈትን ነው በዶማ እና በአካፋ ህዝቡን አሰባሰብ ማለት ነው። ትላንትና በጣም አንዷ በቃ ከሞት ነው እንትን ያለችው። ሌላም ሴት እንደዚሁ ደም ፈሷት እንትን ያለች አለ። አሁን ቤት ውስጥ ምናምን ነው በቃ አብዛኛው ቤት እየወለደ ያለ ማህበረሰቡ። መንገድ መንግስት ትላንት ከትላንት ወዲያ ነው መሰለኝ ከደብረ ብርሃን እስከ ደሴ ያለውን መስመር የዘጋብን። አሁን ደግሞ ከዛ በፊት ግን ሸኔው ዘግቶብናል። ከማጀቴ እስከ መገንጠያ ወደ ኬሚሴም ወደ አጣዬ መሄድ አይቻልም፣ ዘግቶታል። ከመንግስት ከመዝጋቱ በፊት ማለት ነው፣ አዋጁን ከማውጣቱ በፊት ቀድሞ ተዘግቷል። ይህ ማህበረሰቡን ያሰባስበን አሁን ባህላዊ መንገድ እየከፈትን ነው እንቅስቃሴ ምን አይደለም። ከደሴ ደብረ ብርሃን ከእንትኑ ከባዱ ራቅ ያለው ኪሎ ሜትር ማለት ነው። ከወልዲያ ደሴ ለራሱ እኮ የለም እንቅስቃሴ። እንዲህ እየተሳቀቅሽ ምን እያልሽ ተገድቧል ማለት አለ እኮ የህብረተሰቡ እንቅስቃሴ እንዳለ ገደብ ነው። ሰው ስታዩ በሰቀቀን ነው እንቅስቃሴው ለራሱ ማለት ነው። አዝነናል በድርጊቱ። ቀይ ስር ሽንኩርት መውጫ አጥተን ህብረተሰቡ በጣም ማሮ በቃ ችግር ላይ ነው ያለው እኛ ማህበረሰብ። በተለይም በሰሜን ሸዋ ዞን ማጀቴ አንጾኪያ ሰንበቴ አካባቢ በስፍራው የሚንቀሳቀሰውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ኦነግ ሸኔ ሲል በህዝብ እንደራሴዎች ምክር ቤት በሽብርተኝነት የፈረጀው ታጣቂ ቡድን መንገዱን ከዘጋው 15 ቀናት ሆኖታልም ሲሉ ያስታወሱት አንድ የአካባቢው ነዋሪ ከሰሞኑ ደግሞ መንግስት ሌላኛውን መንገድ መዝጋቱን አስታውሰው በሁለቱ አካላት መንገዱ መዘጋቱ የነዋሪውን ህይወት አስቸጋሪ እንዳደረገባቸው ገልጸዋል። በዶማና ባካፋ እየሰራ ነው ሌላ ነፍሰ ጡር ትላንትና ራሱ ልትሞትብን ነበረ። በሸክም ሄዳ ነው እንትን ያለችው። መንገዱ ከተዘጋ መንግስት ካለው ውጪ መንግስት በቅርብ ነው አሁን የዘጋው ትላንት ጀምሮ። እሱ የእኛ መንገድ ከተዘጋ አንድ 15 ቀን ሆኖታል። እዚህ ኦሮሚያ ልዩ ዞኑ ሸኔውና አታጣጭ እንትኑ ተመካክረው ዘግተውብን እኛ መውጫ መግቢያተን ይኸው ህብረተሰቡ ልማት እየሰራ ነው መንገድ ዶማና ባካፍ ሌላ አማራጭ መንገድ ማለት ነው። አዎ ሌላ አማራጭ እንትን ዶማና ባካፍ እየደለደልን የሆን ራሱ ላይ ብዙ ህዝብ ኢንተርኔት ስለሌለ ነው እንጂ ቪዲዮውን እልክልሽ ነበረን። መንገድ ላይ የሚያድርም እኮ አለ። እዛ ላይ መንገድ ላይ ለህክምናው ሪፈር ተብሎ ሪፈር ቦታው ላይ ያዛኛው ወደዚህ ሽንገላ ሲንከራከት የሚሞት ሰው አለ። እነዚሁ ነዋሪዎችም መንግስት በክልሉ የተቀሰቀሰውን በትጥቅ የታገዘ ግጭት በአንዳች አይነት መንገድ እልባት ሰጥቶ ወደ ሰላማዊ ህይወት እንዲመልሳቸው ተማጽነዋል። መንግስትማ በቃ ይህን አስከብሮ እንትኑን ይክፈትልን፣ መንገዱን የሚያከፍትልን፣ ወላዶችም አይሞቱ። ለምን በዚህ በማይረባ እንትን ፖለቲካ ማህበረሰቡ ውስጥ ይጎዳል። መንገዱ መከፈት አለበት ነው አሁን ማህበረሰቡ አቋሙ። መንገዱ ላይ ደግሞ የጸጥታ ኃይል ተቀምጦ በቃ መንገዱን ኃላፊነት ወስዶ እንዲያስከብርልን ነው የምንፈልገው። ህብረተሰቡ በቃ አመረተውን እንኳን ማጓጓዝ አልቻለም። የጫኑ መኪኖች ራሱ አሁን አትክልት የጫኑ ይኸው 5 መኪኖች አሉ ቆመው ማለት ነው። ኤፍራታ ግድም ዙሪያ ነው፣ አጣዬ አካባቢ ነው።
ሰላም ይሆንልን፣ መንገድ ትራንስፖርት ሁሉም ነገር ይከፈትልን። ረሀብ አለ ብዙ ነገር፣ አሁን የጎደለ ነገር ስላለ መንግስት ሰላም እንዳወርድ ጥሩ ነው። አሻም በዚህ ጉዳይ ያነጋገረቻቸው የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ብርጋዴር ጀኔራል አበባው ሰይድ ነዋሪዎቹ ላነሱት ጥያቄ የሚከተለው ምላሽ ሰጥተዋል። ኮማንድ ፖስቱ ሰጥቷል። ያልተወሰነ ጊዜ ብሎ ከዜጎቹ ሰላማዊ ሰዎች ሴኩሪቲ አደጋ ላይ እንዲያወርቅ ነው። ሌላ እንትን የለውም። እዛ አንዳንድ ስራዎች ስላሉ የተወሰነ ጊዜ ነው ይከፈታል ተነግሯቸዋል። መንግስት በክልሉ የተለያዩ አካባቢዎች የተፈጠረውን በትጥቅ የታገዘ ግጭት ለመፍታት ለታጣቂ ቡድን አባላቱ ተደጋጋሚ የሰላም ጥሪና የህብረተሰብ ውይይት ሲያደርግ መሰንበቱ ለመንግስት ቅርበት ያላቸው መገናኛ ብዙሀን ደጋግመው ዘግበዋል።